Salam salam, udesai tu besabot net nachu, badigami bekabalana. Dewa Afrika, yeuchi zegoch, itopeani miras bacho, kaftenyayonat kach amural tabula, ingdi, zari aganyanom marajanim nagrachu, zrizer maraja abrachunyu, isla yu, ye visa, yeguzona, yalamak of ye business marajauchin, ye metaginu bet chanano, zrizer marajon, and nagrachualan. Yeuch good day, mister, bazi, bechukuru good day, kadewa Afrika, mangstgar, and way batalambulan. ደው አፍሪካ ውስጥ በሚገኙ የውጭ አገር ዜጎች ላይ የሚፈጸሙ የጠለ ጥቃት እየጨመረ መምጣቱ ነው የተባበሩት መንግስታት በቅርቡ ማስጠንቀቂያ መስጠቱ የሚታወቅ ነው። በተለይም ከዚህ ቀደም የተፈጸሙ ጥቃቶች በመብራት ስሙ የጎላ የመጣው ዘመቻ ዱዳላ የሚባለው እንቅስቃሴ በውጭ ሀገር ዜጎች ላይ እየደረሰ ያለው ጥቃት አሁን ላይ እጅጉን እየተባባሰ መምጣቱ ነው የተገለጸው። በዚህም ሳቢያ በሀገራቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶች የንግድ ተቋማት በሳት የማውደም ግድያዎች ድርጊቶች የተፈጸሙ ናቸውም ተብሏል። ደው አፍሪካ የሚኖሩ ኢትዮጵያን የዚህ ህገወጥ ድርጊት ሰልባ ሆኗል። ብዙ ንብረታቸው እንደዚህ የወደመ ያካለም የንብረትም አደጋ ይደርሰባቸው ነው። በደው አፍሪካ የሚኖሩ ኢትዮጵያን አልአይን አማርኛ እንደተናገሩት በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረታቸው ተዘርፏል። ኑሮ በደቡብ አፍሪካ ያደረገ አቶ አፍተ ገብረስላሴ በዘጠኝ ደቡብ አፍሪካ ግዛቶች መጤ ጠል ሊሆኑ በተለይም አበሻ ላይ ያነጣጠሩ እንቅስቃሴዎች እንደሚስተዋሉ ለአልአይን አማርኛ ተናግሯል። ከቅርብ ዓመታት ወዲህ የሀገሪቱን ስራ የተቆጣጠሩት የውጭ አገር ዜጎች ናቸው፣ ስለዚህም የሀገራችን ለቀው መውጣት አለባቸው የሚል አላማ ያነገቡ እንቅስቃሴዎች ማየት የተለመደ ነው ተብሏል። ደቡብ አፍሪካ ላይ አቶ ሀፍተ ገብረስላሴ እንደገለጹት ከሆነ ማለት ነው ላላይን ኢትዮጵያን በከፍተኛ ስጋት ውስጥ መሆናቸውን አስረድቷል። በተለይም የዛሬ 8 ወር ማንኛውም አበሻ ከጆሃንስበርግ መውጣት አለበት፣ ካልወጣ ግን ንብረቱ ይወረሳል እንዲሁም ህይወቱን ያጣል የሚል ዘመቻዎች፣ ዛቻዎች በትዊተርና በተለያዩ ማህበራዊ የትስስር ገጾች ሲሰራጩ በነበሩበት ወቅት ኢትዮጵያን እጅጉን ያስጨነቀ አጋጣሚ እንደነበር ላብነት አንስቷል። አቶ አፍቱ የሚጋራው ሌላው የደቡብ አፍሪካ ነዋሪ የሆነው አቶ ተስፋዬ ገብረ በበኩሉ አፍሪካ ደቡብ አፍሪካ ውስጥ ነዋሪ የሆኑ አቶ ተስፋዬ ገብረ በበኩላቸው አብዛኛው በህገወጥ መንገድ የገባ ስደተኛ በመሆኑ በከፍተኛ ስጋት ውስጥ ይገኛል ብሏል። ኢትዮጵያውያን በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑ እንደሆነም ተናግሯል። ፓርቲዎቹ የሀገሬው ሰው በውጭ የሀገር ዜጎች የተያዙትን ስራዎች መልሰን እንሰጣለን የሚል የምርጫ ቅስቀሳ ያደርጋሉም ነው የተባለው። ከዚህ በተጨማሪ ከፍተኛ የመንግስት ባለስልጣናት ጭምር በውጭ ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶቹ እንዲበረታቱ ማድረጋቸውን ገልጿል። እንዲሁም ደግሞ እንዲበረክቱ ሆኗል። ኢትዮጵያኑ የደቡብ አፍሪካ ነዋሪዎች ይህንን እንግዲህ ዛሬ ለአላይን ገልጿል። በአገሪቱ ውስጥ ባሉ የውጭ ዜጎች ላይ የተነጣጠሩት መጤ ጠል እንቅስቃሴዎችን ለመግታትና አጥፊዎችን ተጠያቂ ለማድረግ የአገሪቱ መንግስት የሚያደርገው ጥረት አነስተኛ መሆኑን ተናግሯል። ኢትዮጵያኑ የደቡብ አፍሪካ መንግስት በተለያዩ አጋጣሚዎች ለይስሙላ ከሚያወጣቸው መግለጫዎች በዘለለ አልመረጥም የሚል ስጋት ስላለው ድርጊቱን ለማስቆም ይህ ነው የሚባል የወሰደውን እርምጃ የለም ነው የተባለው። ኢትዮጵያውያኑ በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ በኢትዮጵያ ላይ እየደረሰ ያለውን በደል ለማስቆም እስካሁን ያደረገው ጥረት አነስተኛ ነው የሚል ቅሬታ እንዳላቸውም ለአላይን ገልጿል። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረትና ሀብት በህገወጥ እንቅስቃሴ መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያ ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳላዩም ተናግሯል። የውጭ ጉዳይ ሚኒስቴር በደቡብ አፍሪካ ከሚኖሩ ኢትዮጵያን ዜጎች ደህንነት ለማስጠበቅ የተንቀሳቀሰ መሆኑን ለላይን አማርኛ ገልጿል። ኢትዮጵያ ከ3 ሚሊዮን የሚልቁ ዜጎቿ በደቡብ አፍሪካ ጨምሮ በተለያዩ የዓለማችን ሀገራት እንደሚኖሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ገልጸዋል። አምባሳደር መለስ አለም እንደተናገሩት ከሆነ አሁን ላይ በደቡብ አፍሪካ ከተሞች ያሉ ኢትዮጵያውያን ከሌሎች ዜጎች በተለየ የደህንነት ችግር እንዳለባቸው አልሰማንም፣ ነገር ግን የዜጎችን መብት ለማስጠበቅ እየሰራን ነው ብሏል። በጉዳዩ ላይ ተነጋግረን ችግር ካለ ከደቡብ አፍሪካ መንግስት ጋር እንወያይበታለን ሲሉ ማክሏል። ቃል አቀባዩ በአሁኑ ወቅት የተባባሰውና በደቡብ አፍሪካ በሚኖሩ የውጭ ዜጎች ዘንድ የተፈጠረው ስጋት አዲስ አይደለም፣ ከዚህ ቀደም በተደጋጋሚ ጥቃቶች ሲያጋጥሙ መቆየታቸው የሚታወስ ነው ብሏል። እንደ ፈረንጆቹ በ2008 በመላ አገሪቱ በስደተኞች ላይ በተፈጸመው ጥቃቶች ከ60 በላይ ሰዎች መገደላቸውና በሺዎች የሚቆጠሩ ደግሞ መፈናቀላቸው አይዘነጋም። እንደ ፈረንጆቹ በ2015 እንዲሁ
በደርባን እና በጆሃንስበርግ ከተሞች በውጭ ዜጎች ላይ ጥቃት መድረሱን ተከትሎ መንግስት ወታደሮቹን ለማሰማራት የተገደደበት አጋጣሚ የሚረሳም አይደለም ነው የተባለው። ከአምስት አመት በፊት በተፈጸመ ሌላም ጥቃት እንደዚሁ በመቶዎች የሚቆጠሩ ናይጄሪያን አገሪቱን ለቀው ለመውጣት ተገደዋል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ እና ሌሎች የአገሪቱ ከፍተኛ ባለስልጣናት በውጭ ዜጎች ላይ የሚፈጸሙ የጥላቻ ጥቃቶችን አጥብቆ በማውገዝ ስርዓት እንደሚያሰፍኑ በተደጋጋሚ ቢናገሩም አደገኛው ጥቃት ጊዜ እየጠበቀ በማገርሸት የውጭ ዜጎችን ንብረትና ህይወት አደጋ ላይ እየጣለ ይገኛል ነው የተባለው። አሁን ላይ እንግዲህ በተለይ ደግሞ እዚህ ደቡብ አፍሪካ ውስጥ እየተካሄደ ያለው የሌሎች ብሔሮችን ጥላቻ ግድያና ንብረት ማውደም በከፍተኛ ሁኔታ እየተበራከተ መምጣቱ ነው የተገለጸው። ከዚህ ጋር ተያይዞ አሁንም ቢሆን ወደ ደቡብ አፍሪካ በገውጥ መልኩ የሚገቡ ኢትዮጵያውያን ቁጥር ቀላል አይደለም። በተለያየ መልኩ ወደ ደቡብ አፍሪካ ይገባል። ጎረቤት ሀገሮችም የአፍሪካ ሀገሮችም እንደዚሁ በዚህ ጉዳይ ላይ የተለያዩ ጥንቃቄ ለማድረግ ቢሞክሩም ከዚህ በፊት ታንዛኒያ ብዙ የአፍሪካውያንን ኢትዮጵያን ወደ ሀገራቸው እንዲገቡ አድርጋለች። በታንዛኒያ በኩል አድርገው ያቆራረጡ በተለያየ መልኩ ወደ ደቡብ አፍሪካ ይገባል። በተለይ ይሄን ረጅም አስቸጋሪ መንገድ በደላሎችና ያቆራረጡ በመኪናም በግርም ይሄዱ ነው እዛ ድረስ የሚገቡት። የደቡብ አፍሪካ መንግስት ከዚህ አሁን ከያዝነው የ22 ዓመት በኋላ ማንም ህገወጥ የሆነ የውጭ ዜጋ ደቡብ አፍሪካ ላይ መቆየት እንደማይችል አለበለዚያ አሁን ቀድሞ ወጣት እንዳለበት ሲገልጽ መቆየቱ የሚታወቅ ነው። ነገር ግን እስካሁን ድረስ የተለየ ነገር ምንም ይወጣ የለም ውጡ ተብሏል። ያንንም ጊዜም እየጠበቀ ነው የሚገኘው የደቡብ አፍሪካ መንግስት። ብዙ ሰዎች በተለያዩ አካባቢዎች በገውጥ መልኩ የሚያደርጉትን ጉዞ እንዲገቱ የኢትዮጵያ መንግስት በተደጋጋሚ ጥሪ ቢያቀርብም እስካሁን ድረስ እንግዲህ የገውጥ ፍልሰት ሊቆም አልቻለም። መጠኑን ለመቀነስ ብቻለም በአስቸጋሪ ሁኔታ አሁንም የተለያዩ እንግዲህ ችግሮች በየቦታው እየገጠሙ ነው። የሳውዲ አረቢያም ሰዎች ወደ አገር ቤት ይመጣሉ፣ በአቋራጭ በየመን አድርገው የሚገቡበት ሂደት እንደዚሁ አለ። ብዙ ሰው በቀን ይመጣል እንዲሁ የዛን ቀን ብዙ ሰው ደግሞ በአቋራጭ በህገወጥ መልኩ የሚሄድበት ሁኔታ ነው ያለው። ይህም ኢትዮጵያ ውስጥ ያለው ኢኮኖሚ ከእለት ወደ እለት ወደ ታች እየወረደ መምጣት፣ የኑሮ ውድነቱ ደግሞ በጣም መባባስ፣ ሌሎችም ደግሞ የተለያዩ ምቹ ያልሆኑ የሴኩሪቲ ችግሮች ወደ ተለያዩ አካባቢዎች ሰዎች ተሰደው ለኢኮኖሚም ለሌሎችም ማህበራዊ ለፖለቲካዊ ጉዳዮች አማራጭ ቦታዎችን እንዲያዩ ይጋብዛል ማለት ነው። ከዚህ ጋር ተያይዞ እንግዲህ በቀጣይ የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እስካሁን ድረስ እንግዲህ የተለያዩ የችግር ቀጠና የሆኑ ቦታዎችን እየለየን መረጃዎችን ወደ እናንተ እናቀርባለን። በቀጣይ በተለያዩ መረጃዎች እስከምንገናኝ የዛሬው መረጃ ያገኘነው ካላይን ነው። መልካም ጊዜ ይሆንላችሁ።